የ39ኛው የአፍሪካ የሚኒስትሮች ምክር ቤት ስብሰባ በነገው ዕለት በእኛ አስተናጋጅነት በሀገራችን ይካሄዳል። የልዑካን ቡድኖቹ ወደ ሀገር ቤት መግባት ጀምረዋል። ይሄ ነገ የሚጀምረው ጉባኤ የተለያዩ አጀንዳዎች ይኖሩታል። ያው መክፈቻው ላይ የአፍሪካ ህብረት ኮሚሽን ሊቀመንበር፣ የኢትዮጵያ መሪዎች፣ እንደገና የአፍሪካ ህብረት ዋና ጸሐፊ መክፈቻ ንግግር ያደርጋሉ። ከዛ በኋላ የተለያዩ አጀንዳዎች ናቸው እዚህ ጋር የተያዙት። ከተያዙት አጀንዳዎች መካከል የ42ኛውን የቋሚ ኮሚቴ ተወካዮች ሪፖርት ያያል። የአፍሪካን የሲዲሲ አደረጃጀት፣ የ2022 አልሚ ምግብና ኑትሪሽን ምግብ ዋስትና በሚል የተያዘውን አጀንዳ ያያል። ለተለያዩ የተቋሙ አካላት ደግሞ የጎደሉ ቦታዎችን ምርጫ ያካሂዳል። ለምሳሌ የፓን አፍሪካ ዩኒቨርሲቲ ፕሬዚደንትና ምክትል ፕሬዚደንት ምርጫ ይኖራል። የአፍሪካ ሰብአዊና ህዝቦች ኮሚሽን ውስጥ የጎደሉ ሰዎች አሉ፣ እዛም ቦታ ይሞላል። ለአፍሪካ ህብረት ኮሚሽንም የኮሚሽንነት የሚያቀርባቸው ሰዎች ይኖራሉ እና በተረፈ በሌሎችም አፍሪካና አፍሪካ ነክ ጉዳዮች ላይ ሰፊ ውይይት የሚኒስትሮች ምክር ቤት ስብሰባ እዚህ መካሄድ አንዱ ትልቁ ትርጉም በኮቪድ ምክንያት እስካሁን ሲካሄዱ የነበሩ ቨርቹዋል የነበሩ ስብሰባዎች ወደ መክፈት፣ በተለይ ኢትዮጵያ አዲስ አበባችን እቺ የአፍሪካ መዲና የሆነች ሀገር ከተማ የአፍሪካ ህብረትን ለምዳለች፣ መስተንግዶ ለምዳለች። ይሄ በአዲስ መልክ መምጣቱ ለህዝባችን ትልቅ የምስራች ነው የሚሆነው እና ይህንን ጉባኤ ያው ህዝባችን በተለመደው ጨዋነት፣ በተለመደው እንግዳ ተቀባይነት ያስተናግዳል ተብሎ ነው የሚጠበቀው።